ሰላም እና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች ዶክተር አማኑኤል ነኝ በዛሬው የጤና ቪዲዮ ስለ ታይሮይድ ሆርሞን እንመለከታለን የታይሮይድ ሆርሞን ምን አይነት ሆርሞን ነው ከየት ይመነጫል ለሰውነታችን አስፈላጊነቱ ምንድን ነው እንዲሁም ደግሞ ከታይሮይድ ሆርሞን ጋር በተያያዘ የሚከሰቱ የጤና ችግሮች ምን ምን ናቸው የሚለውንና በአጠቃላይ ስለ ታይሮይድ ሆርሞን እንዲሁም ደግሞ ስለ ታይሮይድ እጢ ማወቅ ያለብንን መሰረታዊ እውቀቶች በዚህ ቪዲዮ የምንገነዘብ እንዲሁም ደግሞ የምንማማር ይሆናል ማለት ነው ጠቃሚና እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትከታተሉ በትትና እየጠየቅኩኝ እኔ ወደ ፕሮግራም ማልፍ ይሆናል መልካም ቆይታ ይሆንላችሁ ታይሮይድ ከአንገት ስር የሚገኝ ትንሽ የቢራቢሮ ቅርጽ ያለው እጢ ነው ታይሮይድ የኢንዶክራይን ስርዓት አካል ሲሆን የተወሰኑ ሆርሞኖችን በማምረት ብዙ የሰውነት ጠቃሚ ተግባራትን ይቆጣጠራል። የታይሮይድ ዋና ስራ የሜታቦሊዝም ፍጥነትን መቆጣጠር ነው። ሜታቦሊዝም ማለት ሰውነታችን የምንበላው ምግብ ወደ ኃይል የሚቀይርበት ሂደት ነው። በሰውነታችን ውስጥ ያሉት ሁሉም ህዋሳት ለመስራት ኃይል ያስፈልጋቸዋል። ታይሮይድ በትክክል የማይሰራ ከሆነ መላ ሰውነታችን ይጎዳል። የኢንዶክራይን ስርዓት ማለት ሆርሞኖችን የሚያመርቱና የሚለቁ እጤዎችን የያዘ ሲሆን ሆርሞኖች የሚመረቱበትና የሚለቀቁበት ስርዓት ነው እጢ ማለት አንድ ወይም ከዛ በላይ የሆኑ ሆርሞኖችን ምግብ የሚፈጩ ኤንዛይሞችን ላብንና እንባን የመሳሰሉ ንጥረ ነገሮችን የሚያመርት አካል ነው የኢንዶክራይን እጤዎች ሆርሞኖችን በቀጥታ ወደ ደም ዝውውር ውስጥ ይለቃሉ ሆርሞኖች ደግሞ በደም በኩል ወደ አካል ክፍሎች ቆዳችን ጡንቻዎችና ወደ ሌሎች ዋሳት መልእክት በማድረስ በሰውነታችን ውስጥ ያሉትን የተለያዩ ተግባራትን የሚያስተባብሩ ኬሚካሎች ናቸው ስለዚህም ታዲያ በኢንዶክራይን ስርዓት ውስጥ ያሉት እጤዎችና የአካል ክፍሎች የምንላቸው ሃይፖታልመስ ፒቱተሪ እጢ ታይሮይድ እጢ የፓራታይሮይድ እጤዎች የአድሬናል እጤዎች የፓይን እጢ ጣፊያ ኦቫሪዎች እንዲሁም ደግሞ ቴስቲክልስ ናቸው ታዲያ በዚህ ቪዲዮ ላይ በስፋት የምንመለከተው ታይሮይድን ይሆናል ታዲያም ታይሮይድ ስራው ምንድን ነው ታይሮይድ ሆርሞኖችን ይሰራል እናም ያመነጫል ታይሮይድ በዋነኛነት የሚሰራቸው ሆርሞኖች ታይሮክሲን ቲፎር ትራዮዶ ታይሮይኒን t ሪቨርስ ትራዮዶ እንዲሁም ደግሞ ካልሲቶኒን ሆርሞኖች ናቸው እስቲ አንድ በአንድ እነዚህን ሆርሞኖች እንመልከት የመጀመሪያው ታይሮክሲን ወይም ደግሞ ቲፎር የምንለው ሆርሞን ነው ይህ ሆርሞን ታይሮይድ የሚያመነጭው የሚለቀው የመጀመሪያው ሆርሞን ነው ታይሮይድ ይህንን ሆርሞን በብዛት የሚያመርተው ቢሆንም ነገር ግን በሜታቦሊዝም ላይ ብዙም ተጽዕኖ የለውም። ታይሮይድ አንድ ቲፎርን ወደ ደም ዝውውር ውስጥ ከለቀቀ በኋላ ዲዩዲኔሽን በሚባል ሂደት ወደ ቲስ ሊቀየር ይችላል ሁለተኛው ታይሮይድ የሚያመርተው ሆርሞን ትራይዶ ታይሮይኒን ወይም ደግሞ ቲስ የሚባለው ሆርሞን ነው የታይሮይድ እ ቲስሪ ሆርሞንን የሚያመነጨው ከቲፎር ባነሰ መጠን ነው ነገር ግን ይህ ሆርሞን ከቲፎር ይበልጥ በሜታቦሊዝም ላይ የበለጠ ተጽዕኖ አለው ሶስተኛው የታይሮድ እጢ የሚያመርተው ሆርሞን ደግሞ ሪቨርስ ትራዮዶ ታይሮይን ወይም ደግሞ አር ቲስ የሚባለው ሆርሞን ነው የታይሮይድ እጢ በጣም አነስተኛ መጠን ያለው አር ቲስ ነው የሚሰራው ይህም ሆርሞን የቲስሪ ተጽዕኖን ይመልሳል ወይም ደግሞ ሪቨርስ ያደርጋል በአራተኛ የታይሮይድ እጢ የሚያመርተው ሆርሞን ካልሲቶኒን የሚባለው ሆርሞን ነው ይህ ሆርሞን ደግሞ በደም ውስጥ ያለውን የካልሲየም መጠን ለመቆጣጠር ይረዳል ስለዚህ የታይሮይድ እጢ በዋነኛነት እነዚህን አራት ሆርሞኖች ያመነጫል ማለት ነው ታዲያም የታይሮይድ እጢ የታይሮይድ ሆርሞኖችን ለመስራት አዮዲንንና ውሃን ይፈልጋል አዮዲን በምግብ ውስጥ የሚገኝ ንጥረ ነገር ነው በተለይም በአዮዲን ጨው ውስጥ እናገኘዋለን ታይሮይድ ጢ አዮዲንን ወደ ታይሮይድ ሆርሞኖች ይለውጠዋል ስለዚህም በሰውነታችን ውስጥ በጣም ትንሽ ወይም ደግሞ በጣም ብዙ አዮዲን ካለ ታይሮይድ በሚሰራውና በሚለቀው የሆርሞን መጠን ላይ ተጽዕኖ ይፈጠራል ማለት ነው በአጠቃላይ የታይሮይድ ሆርሞኖች በሜታቦሊዝም ላይ የልብ ምት ላይ አተነፋፈስ የምግብ መፈጨት ስርዓት ላይ የሰውነት ሙቀት ላይ የአእምሮ እድገት ላይ የቆዳና የአጥንት ጥገና ላይ እንዲሁም ደግሞ የስነተዋልዶ ጤና ላይ ተጽዕኖ ያላቸው ሆርሞኖች ናቸው በዚህ ሁሉ የሰውነታችን ስርዓቶች ላይ አስፈላጊ የሆኑ ሆርሞኖች ናቸው ሰውነታችን የታይሮይድ ሆርሞኖችን መጠን ለመቆጣጠር የሚረዳው ውስብስብ የሆነ ስርዓት አለው በመጀመሪያ ሃይፖታለመስ ይህም የአንጎል ክፍል በታችኛው ክፍል ውስጥ የሚገኝ እጢ ሲሆን ታይሮይድ ስቲሙሌቲንግ ሆርሞንን ያመነጫል ታይሮይድ ስቲሙሌቲንግ ሆርሞን ደግሞ ቲፎር እና ቲስሪ ሆርሞኖች እንዲመረቱ ያነሳሳል በሰውነታችን ውስጥ በቂ የአዮድ ካለ ታይሮክሲን ወይም ደግሞ ቲፎር እና ትራዮዶ ወይም ቲስሪ ሆርሞኖች ይመነጫሉ የታይሮይድ ሆርሞኖች በሁሉም የሰውነታችን ስርዓቶች ላይ ተጽዕኖ ያሳድራሉ በተለይ እነዚህ ታይሮይድ ተጽዕኖ ያለው ወይም ደግሞ ታይሮይድ ተጽዕኖ የሚያሳድረው የሰውነታችን ስርዓቶች ምን ናቸው የሚለውን ስንመለከት የመጀመሪያው ታይሮይድ ሆርሞን የልብና የደም ስር ስርዓትን ወይም ደግሞ የካርዲዮቫስኩላር ሲስተምን ይቆጣጠራል። ታይሮይድ ልባችን የሚገፈውን የደም መጠን በተጨማሪም የልብ ምታችንንም የሚቆጣጠር ሆርሞን ነው በሁለተኛ ደግሞ የታይሮይድ ሆርሞን የነርቭ ስርዓት ላይ ተጽዕኖ አለው ታይሮይድ በትክክል የማይሰራ ከሆነ በነርቭ ስርዓት ላይ ተጽዕኖ ሊፈጠራል ይህም እንደ መደንዘዝ መንቀጥቀጥ ያሉ የነርቭ መም ምልክቶችን ያስከትላል በሶስተኛ ታይሮይድ የምግብ መፈጨት ስርዓትን ይቆጣጠራል ታይሮይድ በምግብ መፈጨት ስርዓት ላይ የሚሳተፍ ወሳኝ የሆነ ሆርሞን ነው ሌላው ታይሮይድ በዋነኛነት የስነ ተዋልዶ ጤና ላይም ተጽዕኖ አለው ታይሮይድ በትክክል የማይሰራ ከሆነ የወራባ ጊዜያቶችና እንዲሁም ደግሞ የስነ ተዋልዶ ችግሮች ሊከሰቱ ይችላሉ በተለይ በሴቶች ላይ አንዱ ለመውለድ ችግር አስተዋጽኦ የሚያደርገው የታይሮይድ ጤና መታወክ ነው ታዲያም እንዲህ የሚል ጥያቄ ሊፈጠር ይችላል አንድ ሰው ያለ ታይሮይድ መኖር ይችላል ወይስ ደግሞ አይችልም የሚል ጥያቄ ሊፈጠር ይችላል ለዚህ ጥያቄ መልሱ አዎ ይቻላል ነው ያለ ታይሮይድ መኖር ይቻላል ነገር ግን ጤናማ ለመሆንና አንዳንድ የጎንዮሽ ጉዳቶችን ለመከላከል ህይወትን ሙሉ የሆርሞን መድኃኒት መውሰድ አስፈላጊ ይሆናል ታይሮይድ ታይሮይድ ኤክቶሚ በሚባል ቀዶ ጥገና ይወገዳል ይህ አንዳንድ የታይሮድ ችግሮችን ለማከም የሚረዳ ህክምና ነው ስለዚህም ታዲያ በዚህ የቀዶ ጥገና ሂደት ታይሮይድ የሚወገድ ይሆናል ከዚያም ህይወታችንን ሙሉ ያለ ታይሮይድ እጢ መኖር እንችላለን ማለት ነው በምትኩ ግን የሆርሞን ህክምናዎችን ማድረግ ያስፈልጋል ስለዚህ ስለ ታይሮይድ ይህን ያልካልን አሁን ደግሞ ታይሮይድ ምን አይነት እጢ ነው የሚለውን እንመልከት ታይሮይድ በአንገት ስር የሚገኝ እጢ ነው ቀደም እንዳልነው ታይሮይድ በአጠቃላይ ሁለት ኢንች እርዝመት አለው የቢራ ቅርጽ ያለው ሲሆን ሁለት ሰፊ ክንፎች አሉት ሁለቱም ክንፎች የሚያገናኝ ደግሞ አንድ ትንሽ አካል አለ ይህም አካል ታይሮይድ ኢስቲመስ ይባላል ታይሮይድ ትራዮሳይትስ ከሚባሉ ሴሎች የተሰራ ነው እነዚህ ሴሎች ቲስሪ እና ቲፎር እንዲሁም ደግሞ ካልሲቶኒን ያመነጫሉ ጤናማ ታይሮይድ ከውጪ አይታይም ስለዚህም አንገታችሁን በማየት የምታዩት ወይም ደግሞ የምታገኙት እጢ አይደለም ይሁን እንጂ አንዳንድ የጤና ችግሮች ታይሮይድ እንዲያድግና ጎልቶ እንዲወጣ ሊያደርጉ ይችላሉ ከነዚህ አንዱ እንቅርት ነው እንቅርት ካለባችሁ በአንገት ስር የሚፈጠር እብጠት በጉሮሮ አካባቢ የመደንዘስ ስሜት እንዲሁም ደግሞ በድምፅ ላይ የሚፈጠር ለውጥ ይኖራል የታይሮይድ የሚጎዱ ጤንነትን በዋነኛነት አራት ዋና ዋና የጤና ችግሮች አሉ። እነዚህም ምንድናቸው ሃይፖታይሮይዲዝም የታይሮይድ መቀነስ ሃይፐርታይሮይዲዝም ከመጠን በላይ የታይሮይድ መመረት እንቅርት እንዲሁም ደግሞ የታይሮይድ ካንሰር ናቸው። እነዚህን የጤና ችግሮችን አንድ በአንድ እንመልከት። የመጀመሪያው ሃይፖታይሮይዲዝም ነው። ሃይፖታይሮይዲዝም የሚከሰተው ታይሮይድ በቂ የታይሮይድ ሆርሞኖችን ካላመረተና ካለቀቀ ነው ይህም ሜታቦሊዝም እንዲቀንስ ያደርጋል ሃይፖታይሮይድዝም ሊታከም የሚችል ችግር ነው የሃይፖታይሮይድዝም መንስኤ የሚባሉት የአርሺሞቶ በሽታ የታይሮይድ እብጠት የአዮዲን እጥረት የታይሮይድ እጢ በትክክል አለመስራት በተለይም ደግሞ ከውልደት ጀምሮ ለሃይፐርታይሮይድዝም የሚደረግ ህክምና እንዲሁም ደግሞ የታይሮይድ እጢን ቀዱ ጥገና ማድረግ ናቸው እነዚህ በዋነኛነት ለሃይፖታይሮይድዝም ሊዳርጉ የሚችሉ መንሴዎች ናቸው ሁለተኛው ለታይሮይድ እጢ ጤና መታወቅ ዋነኛ ምክንያት የሚሆነው ደግሞ ሃይፐርታይሮይድዝም ነው ሃይፐርታይሮይድዝም የሚከሰተው ታይሮይድ ሰውነታችን ከሚያስፈልገው በላይ ብዙ የታይሮይድ ሆርሞኖችን ሲያመነጭና ሲለቅ ነው ይህም ሜታቦሊዝም እንዲፋጠን ያደርገዋል የሃይፐርታይሮይድዝም መንስዎች የምንላቸው የግሬቭ በሽታ የታይሮይድ እብጠት ከወሊድ በኋላ የሚከሰት የታይሮይድ እብጠት ከመጠን በላይ አዮዲን ሲኖር ለሃይፖታይሮይድዝም የሚደረጉ የመድኃኒት ህክምናዎች ናቸው እነዚህም ታዲያ ለሃይፐርታይሮዲዝም ጤና መታወቅ ወይም ደግሞ ሃይፐርታይሮዲዝም ለተባለው በሽታ ሊዳርጉ የሚችሉ መንስዎች ናቸው ማለት ነው በሶስተኛ ደግሞ ለታይሮይድ ሆርሞን ወይም ደግሞ ለታይሮይድ ጤና መታወቅ ምክንያት የሚሆነው እንቅርት ነው እንቅርት በአንጻራዊነት ሁኔታ የተለመደ ነው ይህንን ሁላችሁም የምታውቁት የጤና ችግር ነው ስለ እንቅርት በሌላ በሰፊው የምንማማር ይሆናል ሌላው አራተኛው ደግሞ የታይሮይድ ካንሰር ነው ምናልባት ይህንን ብዙ ጊዜ ሰምታችሁ ላታውቁ ትችላላችሁ የታይሮይድ ካንሰር በታይሮይድ ሴሎች ውስጥ የሚጀምር ካንሰር ነው ለአብዛኞቹ የታይሮይድ ካንሰር የሚደረጉ ህክምናዎች ግን በጣም ውጤታማና እንዲሁም ደግሞ ስኬታማ ናቸው ስለዚህም በሰፊው በሌላ ቪዲዮ የምንማማር ይሆናል በአጠቃላይ እነዚህ አራት የጤና ችግሮች የታይሮይድ ሆርሞን ጤናን የሚጎዱና እንዲሁም ደግሞ የታይሮይድ ችግርን የሚያስከትሉ በሽታዎች ናቸው ማለት ነው የተለያዩ የታይሮይድ በሽታ የተለያዩ ምልክቶች አሏቸው ሆኖም ታይሮይድ እንደ ልብ ምት ሜታቦሊዝም እና የሰውነት ሙቀት መቆጣጠር ያሉ የሰውነት ስርዓቶች ላይ ትልቅ ሚና ስላለው ከዚህ ጋር በተያያዘ የታይሮይድ በሽታ የሚያስከትላቸው የተወሰኑ ምልክቶች ይኖራሉ እነዚህ ምልክቶች ምንድናቸው የልብ ምት መፋጠን የክብደት መቀነስ ወይም ደግሞ የክብደት መጨመር ቅዝቃዜን ወይም ሙቀትን የመቋቋም ችግር ጭንቀት እንዲሁም ደግሞ መደበኛ ያልሆነ የወራባ መታየት ናቸው ስለዚህም ታዲያ ከነዚህ ምልክቶች ውስጥ አንዳቸውም ካለባችሁ ወይም ደግሞ ከተከሰተባችሁ የታይሮይድ ምርመራ ልታደርጉ ይገባል የታይሮይድ ጤንነትን ለመጠበቅ ዋናው መንገድ ከምግብ በቂ አዮዲን ማግኘት ነው የታይሮድ ሆርሞኖችን ለመስራት ታይሮይድ አዮዲን ያስፈልገዋል ቅድም እንዳልነው ከዚህም ባሻገርም ውሃ ይፈልጋል በቂ መጠን ያለው አዮዲን በአዮዲን ከበለጸገ ማግኘት ይቻላል እንዲሁም ደግሞ አዮዲንን ከአይብ እርጎ እንቁላል እንዲሁም ደግሞ አሳ ካሉ ምግቦች ማግኘት ይቻላል በዚህ መልኩ የታይሮይድ ጤናን መጠበቅ ይቻላል ማለት ነው ነገር ግን እዚህ ጋር ከጥንቃቄ ጋር ማወቅ ያለባችሁ ነገር ምንድን ነው አዮዲንን በብዛት መውሰድም የለባችሁ ምክንያቱም አዮዲንን በብዛት በምንወስድበት ሰዓት ታይሮይድ እጥ የሚያመነጨው የታይሮይድ ሆርሞኖች በጣም ከፍተኛ ይሆናሉ ስለዚህም የሚፈጠረውም የጤና ችግር እንደዛው ይሆናል ማለት ነው ስለዚህ አዮዲንን በመጠኑ ነው ማግኘት ያለብን ማለት ነው ስለ አዮዲን ከዚህ በፊት የሰራውላችሁ ቪዲዮ ስላለ እሱን ቪዲዮ በደንብ መመልከት ይኖርባችኋል ጠቅላል ስናደርገው የክብደት መቀነስ የልብ ምትና እንዲሁም ደግሞ የሙቀት መጠን መጨመር ያሉ የታይሮይድ በሽታ መለክቶች ካጋጠማችሁ ሀኪም አማከር ይጠበቅባቸዋል። ስለዚህም ክብራን ቤተሰቦች በአጠቃላይ ስለ ታይሮይድ ሆርሞን የነበረን የጤና ቪዲዮ ይህን ይመስል ነበር በዋነኛነት ታይሮይድ አሁን ያልናቸውን የሰውነት ተግባራትን ማለትም በሰውነታችን ውስጥ በርካታ ተግባራትን የሚቆጣጠር ሆርሞን ነው ስፔሻሊ ደግሞ ሜታቦሊዝምን የሚቆጣጠር ሆርሞን ነው ሜታቦሊዝም ማለት የምንበለው ምግብ ወደ ኃይል የምንቀይርበት ሂደት ነው ስለዚህ ታይሮይድ በዚህ ሂደት ላይ የሚሳተፍ ዋነኛ ሆርሞን ነው ማለት ነው ስለዚህም ታዲያ የታይሮይድ ጤናን ለመጠበቅ የሚደረጉ አንዳንድ መፍትሄዎችን ወይም ደግሞ አንዳንድ መንገዶችን መከተል ይኖርባቸዋል በተለይ ደግሞ ታይሮይድ በትክክል እንዲሰራ አዮዲን የሚባሉ ማዕድን ያስፈልጋል እንዲሁም ከምንመገበው ምግብ አዮዲንን ማግኘት እንዳለብን መዘንጋት የለብንም ማለት ነው በዚህ መልኩ የታይሮድ ጤንነትን መጠበቅ ይቻላል ሌላው ደግሞ የታይሮድ በሽታ ምልክቶች ሲከሰቱ ቅድም ያላቸው የታይሮድ በሽታ ምልክቶች ሲከሰቱ እነዛ ምልክቶች ችላ ማለት የለባችሁም በቶሎ ምርመራ ማድረግ ይጠበቅባቸዋል ማለት ነው በዚህ መልኩ ስለ ታይሮይድ ይህንን መገንዘብ ይጠበቅባቸዋል። በሌላ ቪዲዮ ደግሞ የታይሮይድ በሽታ እነዚህ አራት ዋና ዋና ያልናቸውን የታይሮይድ በሽታ እንመለከታለን የታይሮይድ የጤና መታወክ ምልክቶችንም በሰፊው የምንመለከት ይሆናል ማለት ነው እንዲሁም ደግሞ ታይሮይድ ከእርግዝና ጋር ምን አይነት ግንኙነት አለው የሚለውንም በስፋት በሌሎች ቀጣይ ቪዲዮዎች የምንመለከተውና የምናየው ይሆናል በመጀመሪያ ስለ ታይሮይድ መሰረታዊ ግንዛቤ እንዲኖራችሁ የሰራውት ቪዲዮ ነው ይህንን ቪዲዮ ሼር እያደረጋችሁ ሌሎችም እንዲማሩበት አድርጉ ለዛሬ በዚያ በቃው በቀጣይ ደግሞ በሌላ ቪዲዮ የምንገናኝ ይሆናል እስከዛው ቸራቆየን መልካም ጊዜ ቻው